በዚህ ቪዲዮ ላይ የምናየው ሲምፕል ኬሚካል ሪአክሽንስ ወይም ደግሞ ቀላል ኬሚካላዊ አጸግብሮቶችን ይሆናል። A chemical reaction is a process in which one substance is changed into one or more different new substances. ያ ማለት ኬሚካላዊ አጸግብሮት ይያልን የምንጠራው አንዳንድ ልዩ ቁሶች ወደ አንድ ወይም ደግሞ ከዛ በላይ ወደ ሆኑ ወደ ተለያዩ አዳዲስ ልዩ ቁሶች የሚቀየሩበት ሂደት ነው። ስለዚህ በኬሚካል ሪአክሽን ጊዜ ሁለት ንጥረ ነገሮች ወይም ከዛ በላይ ሆኑ ንጥረ ነገሮች ከተዋሃዱ ወደ ሌላ አዲስ ንጥረ ነገሮች የሚቀየሩበት ሂደት መሆኑን የሚያሳየን ነው። ለምሳሌ በቀላሉ ሃይድሮጅን እና ኦክሲጅንን አንድ ላይ ብታጸጋብሩት ወይም ብታዋሃዱት ምንን እናገኛለን ማለት ነው? ወተር ወይም ደግሞ ውሃን እናገኛለን። ሃይድሮጅን የራሱ የሆነ ባህሪ ነበረው፣ ኦክሲጅን የራሱ የሆነ ባህሪ ነበረው። ከዛ ሁለቱ ከተጻመሩ በኋላ ደግሞ ሌላ አዲስ ባህሪ ያለው ወተር የምንለው ደግሞ ውሃ የምንለው ክፍል ይሰጡናል ማለት ነው። ስለዚህ ይሄንን እንደዚህ አይነት ነገሮችን ኬሚካል ሪአክሽን እያልን እንጠራቸዋለን ማለት ነው። ሶ እዚህ ውስጥ በምታዩበት ሰዓት እንግዲህ ሃይድሮጅን እና ኦክሲጅን ያ ማለት ከዚችኛው ምልክት ከቀስቱ ምልክት በፊት ያሉትን ሪያክታንት እንላቸዋለን ወይም ደግሞ ተጸግባሪ እንላቸዋለን። ከዛ በኋላ ደግሞ በቀኝ በኩል የሚኖረውን ደግሞ ፕሮዳክት ወይም ደግሞ ውጤቱ ምንድን ነው የሚለው የሚገልጽልን ውጤት ወይም ደግሞ ፕሮዳክት ብለን እንገልጸዋለን ማለት። ስለዚህ ከቀስት በፊት ያለው ሪያክታንት እንላቸዋለን፣ ከዛ ከቀስቱ በኋላ ያለውን ደግሞ ፕሮዳክት ብለን እንጠራቸዋለን ማለት ነው። ስለዚህ እነዚህ ነገሮች በደንብ አድርገን መለየት እንችላለን። ሶ እዚህ ጋር ስታዩ እንግዲህ የመደመር ምልክት አለ። ይሄ የመደመር ምልክት ኮምባይንስ ዊዝ ወይም ደግሞ ሲደባለቁ የሚለውን ትርጉም ይሰጠናል፣ ወይም ደግሞ ሪያክትስ ዊዝ ልንለው እንችላለን። ለምሳሌ ሃይድሮጅን ሪያክትስ ዊዝ ኦክሲጅን ልለው እችላለሁ፣ ወይም ደግሞ ሃይድሮጅን ኮምባይንስ ዊዝ ኦክሲጅን ልለው እችላለሁ ማለት ነው። ስለዚህ ሚኒንጋቸውን በዛ ወይ ማየት ይኖርባችኋል ማለት ነው። ከዛ በኋላ ደግሞ ይሄ ቀስቱ ምን ምልክት አለው ወይም ደግሞ ምን ትርጉም ይሰጣል የሚለውን ስናይ ቀስቱ ምንድነው ማለት ነው? ፕሮዲውስ። አሁን ለምሳሌ ሃይድሮጅን ሪያክትስ ዊዝ ኦክሲጅን ፕሮዲውስ ወተር የሚል አረፍተ ነገር መስራት ይችላለሁ ማለት ነው። ስለዚህ እዚህ ጋር ካያችሁት ይቺ ቀስቷ ፕሮዲውስ ወይም ደግሞ ይፈጥራል ወይም ደግሞ ጊቭ ይሰጣል ወይም ደግሞ ፎርም ወይም ደግሞ ይሰራል የሚል ነገር ሊሰጠኝ ይችላል። ከዛ ደግሞ ይልድ ወይም ደግሞ ይሰጣል ልንለው እንችላለን፣ ወይም ያመርታል ልትሉ ትችላላችሁ ማለት ነው። ስለዚህ ሃይድሮጅን ሪያክትስ ዊዝ ኦክሲጅን ይልድ ወተር ካልኩኝ የሃይድሮጅንና የኦክሲጅን ውህድ ውሃን ይሰጣል የሚለውን ነገር ወይም ይሰራል የሚለውን ነገር የሚያሳየኝ ነው ማለት ነው። ስለዚህ እነዚህን ትርጉማቸውን በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው። ሌላኛው ደግሞ ማግኒዥየም ፕላስ ኦክሲጅን ጊቭስ ማግኒዥየም ኦክሳይድ። ስለዚህ ማግኒዥየምንና ኦክሲጅንን አንድ ላይ ብታጸጋብሩት ምን ይሰጠኛል ነው የሚለኝ፣ ማግኒዥየም ኦክሳይድ። አሁን ይሄ ኬሚካል ሪያክሽን ነው። ምክንያቱም ማግኒዥየም እንደምታዩት መጀመሪያ ላይ ሶሊድ በዚህ አይነት ሁኔታ የሆነ የራሱ ፕሮፐርቲ ነበረው። ኦክሲጅን ደግሞ ጋዝ ነው እንደምታዩት። እንግዲህ ከኦክሲጅን ጋራ ከተጸጋበረ በኋላ ከዚህ ጋር እንደምታዩት መጨረሻ ላይ የሚሰጠኝ ምንድን ነው ማለት ነው? ማግኒዥየም ኦክሳይድ የሆነ አመድ ነው። ስለዚህ ወደ አመድነት የተቀየረ የማግኒዥየም ኦክሳይድ የሚለውን ፓርት ይሰጠኛል። ይህ ማግኒዥየም ኦክሳይድ ከኦክሲጅንም ከማግኒዥየምም የተለየ አዲስ ባህሪ ያለው አዲስ ሰብስታንስ ወይም ደግሞ አዲስ ልዩ ቁስ መሆኑንም በዛው መረዳት ይኖርባቸዋል ማለት ነው። ሌላኛው ደግሞ አይረን ፕላስ ሰልፈር ይሰጣል፣ አይረን ሰልፋይድ። አሁን ለምሳሌ አይረንና ሰልፈር አንድ ላይ ብታቀላቅሉት ማንን ይሰጠኛል ማለት ነው? አይረን ሰልፋይድ ይሰጣቸዋል። ስለዚህ አይረን መጀመሪያ የዚህን አይነት ቀለም ነበረው፣ ሰልፈር የዚህን አይነት ቀለም ነበረው። መጨረሻ ላይ ግን ሁለቱ ከተቀላቀሉ በኋላ የሚሰጠኝ ግን የዚህን አይነት ውጤት ነው። ስለዚህ ይህ አይረን ሰልፋይድ ከአይረንም ከሰልፈርም የተለየ ባህሪ ያለው አዲስ ልዩ ቁስ መሆኑን መረዳት ይኖርባችኋል ማለት ነው። ሌላኛው ኤቪደንት ዳት ሾውስ ኬሚካል ሪያክሽንስ ሃዝ ኦከርድ ነው። ሶ ኬሚካል ሪያክሽን እንደተጸገበረ በምን ማወቅ እንችላለን? ስለዚህ ለዛ የሚሆኑ ማስረጃዎቹን እዚህ ጋር ማየት እንችላለን። የመጀመሪያው ዴር ዊል ቢ ካለር ቼንጅ ነው። ስለዚህ የቀለም ለውጥ ሊፈጠር ይችላል። ስለዚህ የቀለም ለውጥ የሚፈጠር ከሆነ ምንም መረዳት እንችላለን ማለት ነው። ኬሚካል ሪያክሽን እንደተካሄደ መረየት እንችላለን። ለምሳሌ ኮፐር ኦክሳይድንና ሰልፈሪክ አሲድን አንድ ላይ ብታቀላቅሏቸው ምን አይነት ነገር ሊሰጥ ይችላል? አሁን ኮፐር ኦክሳይድ ፕላስ ሰልፈሪክ አሲድ ምንን ይሰጠኛል? ኮፐር ሰልፌትን እና ውሃን ይሰጠኛል። ስለዚህ ውጤቱ ላይ ኮፐር ሰልፌት የሚባለው ነገር ሰማያዊ ቀለም ያለክ እንደዚህ አይነት ነገር ሰጠም። አሁን ሰማያዊ ቀለም መጀመሪያ ላይ አልነበር፣ በኋላ ግን ሰማያዊ ቀለም ሰጠን፣ ከዛ ደግሞ ውሃንም ሰጠማል። ሶ ውሃንና ኮፐር ሰልፌትን አንድ ላይ ይሰጠናል ማለት ነው። ስለዚህ የቀለም ለውጥ ካለ ኬሚካል ሪያክሽን ተካሄደ ማሳያ ነው። ሌላኛው ደግሞ ኢቮሉሽን ኦፍ ኤ ጋዝ ወይም ደግሞ የጋዝ መፈጠርና እንደዚሁም ደግሞ ፎርሜሽን ኦፍ በብልስ ወይም ደግሞ የአረፋ መፈጠር ደግሞ አረፋዎች የሚፈጠሩ ከሆነ ኬሚካል ሪያክሽን ተካሄደ ማወቅ እንችላለን ማለት ነው። ስለዚህ አረፋ የምንልክ እንደዚህ አይነት ነገሮች ናቸው። ለምሳሌ ይህንን አረፋ ከሚሰጡን አጸግብሮቶች ውስጥ ማግኒዚየምን ከሃይድሮክሎሪክ አሲድ ጋር ብታዋህዱት አረፋ ያለው ማግኒዚየም ኦክሳይድ እና ሃይድሮጅን ይሰጣቸዋል ማለት። ስለዚህ ሃይድሮጅን በበብል መልክ ወይም ደግሞ በአረፋ መልክ እየተፍለቀለቀ እንደዚህ የመፍለቅለቅ አይነት ጸባይ ሊያሳይ ይችላል። ስለዚህ ማግኒዚየም እንደምታዩት የዚህን አይነት ሶሊድ ነው የነበረው። ሃይድሮክሎሪክ አሲድም ልክ እንደዚህ አይነት ፈሳሽ ነው የነበረው። ከዛ ሁለቱም በምታዋህዱበት ጊዜ ግን
ማግኒዥየም ኦክሳይድን እና ሃይድሮጅንን ይሰጣቸዋል ማለት ስለዚህ ማግኒዥየም ኦክሳይድ እና ሃይድሮጅን በሚሰጥበት ሰዓት ልክ በዚህ ሁኔታ የሚፈለቀለቅ ወይንም አረፋ የመፈጠር ነገር ያሳያል ሶ አረፋ ሲፈጠር ካያችሁ የኬሚካል ሪአክሽን ተካሂዷል የሚለው ነገር ሊነገረን ይችላል ሶስተኛው ደግሞ ምንድነው ቼንጅ ኦፍ ቴምፕሬቸር ወይንም ደግሞ ሂት ቼንጅ ያ ማለት የመጠነ ሙቀት ለውጥ ሲኖር ወይንም የሙቀት ለውጥ በሚኖርበት ጊዜም ኬሚካል ሪአክሽን እንደተካሄደ እናውቃለን ለምሳሌ ፖታሲየም እና ወተርን ሪአክት ብታደርጓቸው ብታጸጋብሯቸው ምን ይሰጠኛል ማለት ነው ፖታሲየም ሃይድሮክሳይድን እና ሃይድሮጅንን ይሰጠኛል ስለዚህም በሚሰጥበት ሰዓት ለምሳሌ እዚህ ጋር ብታዩት አሁን ፖታሲየም የዚህን አይነት ሶሊድ ነበር ወተር እንደዚህ ውሃ ነው ስለዚህ ፖታሲየምን ውሃ ውስጥ በመትከቱበት ሰዓት ልክ እንደዚህ ከፍተኛ የሆነ ሙቀትን እንደዚህ አይነት ሁኔታ ይሰጣቸዋል ማለት ነው አሁን ይሄንን ላብ ውስጥ በሚሰራበት ሰዓት የሚያሳይ ነገር ነው በነገራችን ላይ እንደዚህ አይነት ኬሚካል ሪአክሽኖችን በመታከርበት ሰዓት በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል ከዚህ በተጨማሪ ደግሞ ከባለሙያዎች ጋር ሆናችሁ መስራት ይኖርባችኋል ማለት ነው ስለዚህ ልክ እንደዚህ እንደምታዩት ሙቀትን መፍጠር ይችላል ወይ ደግሞ የሙቀት ለውጥን ያመጣል ማለት ነው ሰው ይሄ በሚሆንበት ሰዓት የ ኬሚካል ሪአክሽን እንደተካሄደ ወይ ማጸግብሮት መካሄዱን የሚያሳይ ማስረጃ ነው ሌላኛው ደግሞ አራተኛው precipitates or demo formation of a solid ነው የሚለው ስለዚህ precipitate የምንለው ምንድነው የማይሟሟ ዝቃጭ ሲኖር እንደዚሁም ደግሞ የጠጣር ነገሮች መፈጠር በሚኖርበት ሰዓት እነዚህን ምንን ያሳየኛል ማለት ነው ኬሚካል ሪአክሽን እንደተካሄደ ይነግረኛል ማለት ነው ለምሳሌ ሲልቨር ናይትሬት እና ሶዲየም ክሎራይድ ልክ እንደምታያቸው በዚህ አይነት መልኩ ያሉ በፈሳሽ መልኩ ያሉ ነገሮች ናቸው የነበሩት ከዛ ሲልቨር ናይትሬት እና ሶዲየም ክሎራይድን አንድ ላይ በመታቀላቀሏቸው ጊዜ አሁን መጀመሪያ እንግዲህ ሶሉሽን ውድውድ ናቸው የነበሩት ፈሳሽ በፈሳሽ መልኩ ነበር ሁለቱን ስታዋህዷቸው ግን ሲልቨር ክሎራይድ እና ሶዲየም ናይትሬት የሚባል ንጥረ ነገርን ይሰጡናል ስለዚህ ልክ እዚህ ጋር በመታየበት ሰዓት ሲልቨር ክሎራይዱ ወደ ስር የማይሟሟ ዝቃጭ ሆኖ ደግሞ ወጣጣር ነገርን ይፈጥርና ወደ ታች ይወጣል ማለት ነው ስለዚህ ይሄ በፕሮዳክት ሳይዱ ያለው የሲልቨር ክሎራይድ እና የሶዲየም ናይትራይትን ሲፈጥር ሲልቨር ክሎራይዱ ከስር በጠጣር መልክ የማይሟሟ ዝቃጭ ሆኖ ፕሪሲፒቴት ሆኖ ይቀመጣል ማለት ነው። ስለዚህ ይሄም ፕሪሲፒቴት የሚፈጠር ከሆነ ሶሊድ የሚፈጠር ከሆነ ኬሚካል ሪአክሽን መካሄዱን ያሳየናል ማለት ነው። ከዛ በተጨማሪ እንግዲህ በኬሚካል ሪአክሽን ጊዜ አንድ ዋና የምንላቸው ነገሮች አሉ። እሱም ሎስ ኦፍ ኮንዘርቬሽን ኦፍ ማስ ነው። የመጠነ ቁስ ጥበቃ ህግ የምንለው ነው። ስለዚህ the loss of conservation of mass stated that matter is neither created nor destroyed during a chemical reaction እና ስለዚህ የመጠነ ቁስ ጥበቃ ህግ የሚለው ምንድነው ማለት ነው? በኬሚካል አጸግብብሮት ጊዜ ቁስ አካል አይፈጠረምም አይጠፋምም ነው። ስለዚህ እዛ ውስጥ ያለው ነገር ተመሳሳይ ነው። ይሄንን በቀላሉ ለመግለጽ እንዲያመችን the mass of reactants is exactly equal to the mass of products ነው። ስለዚህ የተጸግባሪዎች ማስ ወይም መጠነ ቁስ ከፕሮዳክታቸው መጠነ ቁስ ጋር ተመሳሳይ ነው የሚለን። ስለዚህ ሪአክታንት እና ፕሮዳክት ተመሳሳይ ማስ ሊኖራቸው ማለት ነው። ምክንያቱም የትም የሚጠፋ ነገር ስለማይኖር ነው። አሁን ለምሳሌ ይሄንን በደንብ ለማየት እንዲረዳን ሚቴን እና ኦክሲጅንን ብታጸጋብሩት ምን ይሰጠናል? ካርቦን ዳይ ኦክሳይድን እና ወተር ወይም ውሃን ይሰጠናል። ስለዚህ እንደዛ በሚሆንበት ሰዓት ለምሳሌ አሁን እዚህ ጋር ቀላል እንደሆነልን አሁን ሚቴን 16 ግራም የሚመዝን ሚቴንን 64 ግራም ከሚመዝን የኦክሲጅን ጋራ ብታጸጋብሩት 44 ግራም የሚሰጥ ካርቦን ዳይኦክሳይድ ካለ ደን 36 ግራም የሚሆነው ደግሞ ውሃ ይሆናል ማለት ነው። ስለዚህ አሁን ይሄንን በመተውበት ሰዓት 11 እና 64 80 ግራም ይሆናል 44 እና 36ም ስንት ይሆናል ማለት ነው? 80 ግራም ይሆናል ማለት ነው። ስለዚህ ከሪአክሽን በፊት ያለውም ከሪአክሽኑ በኋላ ያለው ማስ ምንድነው ማለት ነው? ተመሳሳይ ነው የሚሆነው። ስለዚህ ተመሳሳይ ስለሚሆን ይሄንን ተመሳሳይ የሚሆን ነገር ሎስ ኦፍ ኮንዘርቬሽን ኦፍ ማስ ብለን የምንጠራው ነገር ይሆናል ማለት ነው። ስለዚህ ይሄ ስለ ሲምፕል ኬሚካል ሪአክሽን ያየናቸው ነገሮች ናቸው። እስኪ እዚህ ጋር ሶስት ጥያቄዎች አሉ እነሱን እንስራ። የመጀመሪያው what will happen in chemical reaction? በኬሚካል ሪአክሽን ጊዜ ምን ሊፈጠር ይችላል ነው የሚለው። A color change, B heat change, C bubble form, D oil ነው። ስለዚህ ሁሉም ነው በኬሚካል ቼንጅ ጊዜ እነዚህ ሶስቱም ነገሮች ሊፈጠሩ ይችላሉ። ሁለተኛ the mass of reactant is exactly equal to the mass of the products. ስለዚህ የተጸግባሪዎቹ መጠነ ቁስ ከውጤቱ መጠነ ቁስ ጋር እኩል ነው የሚለው። ይሄም ትሩ ነው። ስለዚህ loss of conservation of mass ላይ በደንብ አይተናል። ሶስተኛ in the reactions of hydrogen plus oxygen which gives water which one is product ስለዚህ በሃይድሮጅን እና በኦክሲጅን ይሰጣሉ ሀ በሚለው ጊዜ የትኛው ነው ውጤቱ ነው የሚለው a oxygen b hydrogen c water d all ስለዚህ product የምንለው ወተሩን ነው ሃይድሮጅን እና ኦክሲጅን ምንድናቸው ማለት ነው ሪአክታንት ናቸው